تناستلينك براتنا كبران يوتيوب قناه بيتسبوچ ساعتنا چاچر مرجاوچ جي قرب يالو اسك فصامي ابراچوين قويو كبران ارماچوچ بزي ساعتي مرجا گزي كمتارمطواچو مرجاوچ مكاكل ايتدرگ بالو ليو هايلن ملسو يمادراجت تگبار گوداي يا امرا بهراي كللاي منگست مگلچا اوطا ل امرا كلل ليو هايلوش طري يقرب يا امرا كلل منگستن مگلچا يماسدمطاچو يهونال بليلا بكل كبران ارماچوچ يا إثيوبيا مكلاكيا سراويت مكتل تقلاي تاماجور شوم جنرال أبباو تادسة مغلج آسطوال مامشاون لبهراي تلبجن تابيا بسطوت زر زر مابراريان نام مغلج آي تلايو قدهو چن آنسطوال بمن قده هوني تاو يتفت سمن دال كزيگارم بتيازم لمن نسوت إياكو سفي مابراريان نام سفي زر زر قدهو چن تناغروال بتلايم كي يكللو ليو هايلو چن ديهم يا بتغلاي كلل يگين سلن برو ليو هايلن نا كزيبو هالا سلميونو نگر بزر زر ሁኔታውን አብራርቷል እንዲሁም መልእክትም አስተላልፈዋል የጀነራሉን ዝርዝር ማብራሪያና መልእክት የማስደምጣችሁ ነው የሚሆነው እስከ ፍጻሜው ቆዩ ዝርዝር መረጃዎቹን አድምጡ ግብዣይ ነው የዩቲዩብ ቻናሌን ሰብስክራይብ በማድረግ ደውል ምልክቷን መጫናት ተዘንጉ ወደ መረጃዎቹ አለፍኩ በቀደሚያም እየተደረገ ባለው የክልል ልዩ ኃይሎችን መልሶ በማደራጀቱ ተግባር ጉዳይ የአማራ ብሔራዊ ክልላዊ መንግስት መግለጫ አወጣ። የአማራ ህዝብ ከሌሎች ኢትዮጵያውያን ወንድምና እህት ህዝቦች ጋር በጋራ የኢትዮጵያ ህልውና ለማስጠበቅ ያልከፈለው ዋጋ የለም ሲል የጀመረው የክልሉ መንግስት መግለጫ የኢትዮጵያዊ አንድነትን ለማጽናት ሲል ከመክፈል የሚሰስተው ዋጋ የለም ብሏል። በመሆኑም የአማራ ብሔራዊ ክልላዊ መንግስትም ሆነ መላው የክልሉ حزب بهاجر هلوننا بإثيوبيا عند النت جود دايلم يالله أقام يعجزنا يهوني تاوش مفرارك أن تقتلهم يمايل لوت سنوهاك سلامهنو بتاريخ بعزقو تشلينا أن دافقونهم يتكتبه أو نتانو بلوال مغلش أكلهم كسمونو بهاجر كف درجة وانا أجندا كهونو تبهراي جود داوش مكاكل أن بهونو نام بهولولم كللو تشميجينيوم يلي يهيل أد درجة توتشم ملسويمات درجة تكبر وننجنا بتشنيا مكنيات علامهم የኢትዮጵያን ህልውና የበለጠ የማበርታት የጋራ ግብንም ያነገበ የተሟላ ሀገራዊ ጥናት ላይ የተመሰረተ የህዝቦችን አንድነትና ዘላቂ ሰላምን ለማረጋገጥ የተተለመ እንዲሁም የጋራ ኢኮኖሚያዊ ጠቀሜታንም እውን ለማድረግ በሁሉም ክልሎች ታምኖበት የተገባበት ወሳኝ ተግባር ነው ያለው የአማራ ብሔራዊ ክልላዊ መንግስት መግለጫ አክሎም የአማራ ክልል ልዩ ኃይል በክልሉ ከተመሰረተበት ጊዜ ጀምሮ ከሀገር መከላከያ ሰራዊትና ከሌሎችም የጸጥታ አካላት ጋር በጋራ በመሆን የአማራ ክልልን ህዝብ ሰላምና ጸጥታን ለማስከበር በቅንነትና በቆራጥነት አገልግሏል ብሏል። ከክልል አቀፍ ውለታውን ባሻገር በኢትዮጵያ ህልውና ላይ ተጓርጦ የነበረውን ከፍተኛ አደጋ ለመቀልበስ ሲል ከሌሎች ኢትዮጵያን ወንድምና እህት ህዝቦች ጋር በመሆን በኢትዮጵያዊነት የላቀን ስነ ልቦናዊ ከፍታ ሁሉንም አይነት መስዋዕትነት ከፍሎ ኢትዮጵያና ኢትዮጵያዊነት ላይ የተቃጣውን አደጋ በታማኝነት አምክኗል ብሏል። ይህንን መሰሉን ብሔራዊ ውለታ የበለጠ ለማጎልበትና ለማስፋት የሚቻልበት ሁኔታ ለማመቻቸት አማራ ክልልን ጨምሮ በሁሉም ክልላዊ መንግስታት ውስጥ የሚገኙ የልዩ ኃይል አደረጃጀቶችን ያሰባሰበ በጥናት ላይ የተመሰረተ መልሶ የማደራጀት ስራ በሁሉም ክልሎች በየደረጃው ካለው የጸጥታ አመራር የመንግስት አመራር የልዩ ኃይል አመራርና አባላት በጉዳዩ ዙሪያ ውይይት የተደረገበትና እየተደረገበት ያለ በሂደት ላይ የሚገኝ የጋራ ሀገራዊ ተግባር ነው ብሎታል። ይህ የልዩ ኃይል ፖሊስ አደረጃጀትን መልሶ የማደራጀት ወይም የሪፎርም ስራ በሁሉም የፌደራልና ክልላዊ መንግስታት መሪዎች የጋራ ስምምነትና እንደ አንድ ሀገር አንድ ጠንካራ የፌደራልና የክልል የጸጥታ መዋቅር እንዲኖር ታስቦ የተለያዩ አማራጮችም ለልዩ ኃይል አባላትን ያቀረበና ኢትዮጵያንና ኢትዮጵያዊነትን በኩል ያደረገ ሀገር አቀፍ ታሪካዊ ተግባር ነው ብሎታል። ይሄው የክልሉ መንግስት መግለጫ በቅርቡ በመንግስት የተጀመረው የልዩ ኃይል ፖሊሶችን የሪፎርም ተግባር እውነታው ከላይ በተቀመጡት አማራጮች ለሁሉም ክልሎች የልዩ ኃይል አባላት እንደ ፍላጎታቸው በቀረቡ አማራጮች እንዲካተቱ ታሳቢ ያደረገ የፌደራልና የክልል የጸጥታ አካላትን የማጠናከርና በሀገር አቀፍ ደረጃ እየተከናወነ የሚገኝ ብሔራዊ ተግባር ነው። ይሁን እንጂ እውነታው የሆነ ሳለ አንዳንድ አካላት የአማራ ክልል ልዩ ኃይልን አየር ላይ እንዲበተን እየተደረገ ነው በሚል ከእውነት ራቀ ፍጹም
ፈጽመት ሳሳተ መንገድ ሐሰተኛ መረጃዎችን በማሰራጨት የአማራ ህዝብ ውስጣዊ ሰላምና አንድነትን የሚያደፈርስ የልዩ ኃይሉንም አንድነት የሚረብሽ ባልተገባ መንገድ ጥርጣሬ ውስጥ እንዲገባ የሚያደርጉ እንቅስቃሴ ላይ ተጠምደው ይገኛሉ ብሏል። የአማራ ክልል መንግስት አክሎም ድርጊቱን ህዝባችንና የልዩ ኃይል አባሎቻችን በተጨባጭ እየረበሸ ይገኛል ያለ ሲሆን ስለሆነም መላው የልዩ ኃይል አባላትና መላው የክልሉ ህዝብ እንዲገነዘቡት የምንፈልገው መንግስት ይህንን የመልሶ ማደራጀት ስራ የሚከውነው የልዩ ኃይላችንን የሰው ኃይል ለበለጠ ፋይዳ ላለው ተልእኮ መልሶ የማደራጀትና ብቁ የማድረግ ሀገራዊ ክልላዊ ፋይዳ የማዘጋጀት ተግባር እንጂ መልሶ የማደራጀቱ ሂደት ምንም አይነት የሚበተን ኃይል የሌለ መሆኑን ግንዛቤ ውስጥ ልታስገቡ ይገባል ብሏል። ስለሆነም መላው የአማራ ህዝብ በአንዳንድ አፍራሽ ሚዲያ ቡድኖች የሚነዙ አሉባልታዎችም ሳይታለሉ ሳይደናገሩና እንደ ህዝብ ያለውን ታሪኩንና ስነ ልቦናውን በሚመጥነው የኢትዮጵያዊነት ላዕላዊ ማዕቀፍ ጥላ ስር በመሰባሰብ ኢትዮጵያውያንና ኢትዮጵያዊ አንድነትን የማጽናት ሂደት እንዲደግፍ ጥሪ እናቀርባለን ብሏል። የአማራ ብሔራዊ ክልላዊ መንግስት በመግለጫው አክሎም በመግለጫው መጨረሻ የተከበራችሁ የክልላችን የልዩ ኃይል ፖሊስ አባላት እንዲሁም መላው የአማራ ክልል ህዝብ ለራሳቸው ጥቅምና ፖለቲካዊ ዓላማ ሲሉ ክልላችንን የትርምስ ቀጠና ለማድረግ በሚሰሩ አካላት ራሳችሁን በመጠበቅ የክልላችንን የጸጥታ ኃይል ብቁ ዘቦች በመሆን ሆናችሁ በሰላምና በጸጥታ በማስጠበቅ ስራችሁ እንድትተጉ እያሳሰብን የተጀመረው የልዩ ኃይሉን መልሶ የማደራጀት ስራ መላው ህዝባችንና ልዩ ኃይላችንን በማወያየትና በመተማመን የሚፈጸም በመሆኑ በየካምፓችሁ ወይም እየተመደባችሁበት የስራ ቦታ ተረጋግታችሁ በትዕግስት እንድትጠብቁ የክልሉ መንግስት ጥሪውን ያቀርባል ሲል የአማራ ብሔራዊ ክልላዊ መንግስት መግለጫውን ደምድሟል። ይህ በዚህ እንዳለ እየተደረገ ባለው የልዩ ኃይሎችን መልሶ የማደራጀት ተግባር ጉዳይ ትናንትና አመሻሹን የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ለኢትዮጵያ ብሔራዊ የቴሌቪዥን ጣቢያ ቃለ መጠይቅ ሰጥተዋል። በቃለ መጠይቃቸውም በርካታ መረጃዎችን ከልዩ ኃይል መልሶ ማደራጀት ጋር በተገናኘ ያስተላለፉ ሲሆን የኢትዮጵያ ህዝብ እንዲያውቅልን የምንፈልገው በሀገሪቱ የጸጥታ ኃይል እንዲገነባ ህገ መንግስቱ የሚፈቅደው መከላከያ ሰራዊትና ፌደራል ፖሊስን ብቻ ነው ብለዋል። አሁን ያሉት የኢትዮጵያ ክልሎች ልዩ ኃይል አባላት አላቸው። በሌላ አነጋገር ደግሞ ሁሉም ክልሎች ሀገር በሚመስል ደረጃ 14 እና 15 ሬንጀር አላቸው። ይሄ ደግሞ ፈጽሞ አያስፈልግም አይቻልምም ብለዋል። አሁን ያለው የክልል ልዩ ኃይልን መልሶ የማደራጀት ስራ ዛሬ ተጀመረ እንዳልሆነ አጽንኦት ሰጥተው ያብራሩት ጀነራል አበባው ታደሰ ጉዳዩ በሞራል የተገባበት ሳይሆን ከዚህ ቀደም ለረጅም ጊዜ ጥናት ተደርጎበት ደረጃ በደረጃ በውይይት የተካሄደበት ጉዳይ ነው ብለዋል። በተደረገው የረጅም ጊዜ ሰፊ ጥናት የክልል ልዩ ኃይል የነበረው ጥንካሬና ጉድለት እጥረትም በግልጽ ተለይቶ ተቀምጧል ሲሉ አስገንዝበዋል ጀነራል አበባው ታደሰ። በጉዳዩ ዙሪያ አሉታዊ መረጃ ያሰራጫሉ ያሏቸውን አካላት በአጽንኦት ያሳሰቡት ጀነራል አበባው ታደሰ ተከታዩን መልእክት አስተላልፈዋል። ሰላምህን የሚጠብቀው ያንተ ባህሪያ የሆነውን የመከላከያን ብትጠብቀው ነው የሚሻለው። አንደኛው መልእክት ይሄ። ሁለተኛው መልእክት ለጽንፈኞቹ ሀገር ውስጥም ሆናችሁ ከሀገር ውጭም ሆናችሁ በሰላም ለሚኖረው ህዝብ ማዘን አለባችሁ። አማራጭ ኢትዮጵያ ውስጥ አለ። በጉልበት ነው የምትሉን፣ በአመፅ ነው የምንገለብጠው የምትሉን ግን ደም ከመክፈል ውጭ ሌላ ምንም የምታመጡት ነገር የለም። ለዚህ በጣም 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 ዝግጁ የሆነ ኃይል አለ። ይሄ አያዋጣም። አንደኛ ነኝ፣ አንደኛ ህዝብ ነው ያዝኩት። የኢትዮጵያ ውስጥ አንደኛ የሚባል ህዝብ የለም፣ ሁለተኛ የሚባል ህዝብም የለም። ማንም ከማንም አይበልጥ። እኩል የሚኖርባታት እኩል የሚኖርባትን ኢትዮጵያ ደግሞ መጠበቅ ግዴታ አለብን። እኛ የተገመድንበት ገመድ ልዩ ነው። እኛ የተገመድንበት አገማመድ በቅጡ ወቀው። ይሄ በጉልበት የሚባል ነገር
እንደማይሰራ ግልጽ መሆን አለበት። ሶስተኛው ፖለቲከኛው አይደለም እናንተ ሙያ ጋር አልገባንም ስለማይመለከተን እኛ ላይ ግን አትግቡ። እኛ ላይ መግባት የሚፈቀድላችሁ ህዝብ ሲመርጣችሁ ብቻ ነው። ህዝብ ካልመረጣችሁ እኛ ጋር አትግቡብን። የእናንተ ሙያ ላይ እንዳልገባን ሁሉ እኛ ሙያ ላይ አትግቡ። ይህ ትልቅ ባውንደሪ ነው። ከቻላችሁ ህዝቦች አብረው እንዲኖሩ ፖለቲካውን ቀይሩት። እኔ ነኝ አንደኛ የሚለው ፖለቲካ ኢትዮጵያ ውስጥ እንደማይሰራ ይግባችሁ። በጉልበት ኢትዮጵያ ውስጥ ስልጣን መያዝ እንደማይቻል ለትናንትናው ጦርነት ይግባችሁ። የኢትዮጵያን አብሮነት አትሸርሽሩት። ግን ይሄ እናንተ ጉዳይ፣ የእናንተን የአጥንት አብዮት መከላከያ ውስጥ የጸጥታ ኃይሉ አታምጡት። ስለዚህ እንደ ሀገር ተከባብረን በየሙያችን ነው መስራት ያለብን። መከላከያ ሰራዊትና ብሔራዊ ደህንነት ፌዴራል ፖሊስ የጀመርነውን ሪፎርም አጠናክረን እንቀጥላለን። አሁን ያለውን ነገር በየደረጃችን እናውቀዋለን። ጀነራል አበባው ታደሰ በቃለ መጠይቃቸው አክለውም የአማራ፣ የኦሮሞ፣ የጋምቤላ፣ የቤንሻንጉል፣ የሲዳማ፣ የደቡብ ሶስቱም፣ የሶማሌ፣ የአፋር ሁሉም ልዩ ኃይል አለው። ይሄ ኃይል ከእኛ ጋር የሞተ የተሰዋ ነው። ይህንን ኃይል እንደገና ሪፎርም አድርገን እናደራጀው የሚል ውሳኔ ነው የወሰነው ብለዋል። እንበት ነው አላልንም፣ ትጥቁንም እናስፈታው አልተባለም። ሪፎርሙን እንዴት ነው የምናደርገው የሚለው መከላከያ መግባት ያለበት መከላከያ እናስገባው፣ ፌዴራል ፖሊስ የሚገባው ፌዴራል ፖሊስ እናስገባው፣ መደበኛ ፖሊስ መሆን የሚፈልገውን መደበኛ ፖሊስ እናደርገው፣ ይሄ ምን ክፋት አለው ሲሉ ይጠይቃሉ። በቃለ መጠይቃቸው ህግ ማስያዝ ይሄ የክፋት ጉዳይ አይደለም፣ ይሄ ህገ መንግስት ጉዳይ ነው። ጊዜ የሰጠውን ነውና ያቆየነውም ሀገር አደጋ ላይ ስለነበረች ነው ብለዋል። ይህንን ኃይል ተጠቅመን ወደ ህጋዊ መስመር እናስገባው ነው ያልነውም ብለዋል። የልዩ ኃይሉን መልሶ ማደራጀት ፕሮግራሙ ወደ መከላከያ ማስገባት፣ ወደ ፌዴራል ፖሊስ ማስገባት፣ ወደ መደበኛ ፖሊስ ማስገባት ነው። በማን በራሱ ምርጫ በምን ክብሩን ሞራሉን ጥቅሙንም በማይነካ ሁኔታ ነው ብለዋል። ጀነራል አበባው ታደሰ አክለውም አፈጻጸሙን በተመለከተ እኩል እናደራጀዋለን፣ በጥንቃቄም ይሰራል። ይሄ ደግሞ ለእኛ ለወታደሮቹ ያስደስታል፣ ለህዝብ ደግሞ የበለጠ ደስታ ነው። ብሔርን የማያይ ዘርን የማይመርጥ ኢትዮጵያዊ የሆነ የጸጥታ መዋቅር መገንባቱ ከማንም በላይ ደህንነቱን የሚጠብቅለትን ኃይል መኖሩ ህዝቡ ከማንም በላይ ይፈልገዋል። እኛም በየመንደሩ የክልሉ ከሚፈልገው ኃይል ጋር ፖለቲከኛው ባመፀ ቁጥር ከሱ ጋር መጋጨት ሰልችቶናል። እኛ መዋጋት ያለብን ከኢትዮጵያ ውጭ ላለው ኃይል ነው ብለዋል። ስለዚህ አፈጻጸሙ ላይ ጥናት ቀርቦ መንግስት ወስኖ ኮሚቴ ተቋቁሞ እኩል በጋራ ነው እየተሰራ ያለውም ብለዋል። እዚህ ላይ መጠንቀቅ አለብን ሲሉ አጽንኦት የሰጡት ጀነራል አበባው ታደሰ ትጥቅ ይፈታል የሚባለው ለማን ነው ትጥቅ የሚፈታው? ሁለተኛ ማንስ ፍታ አለው ሲሉ ይጠይቃሉ። ይሄስ ወሬ ከየት መጣ ሲሉም ያስቀምጣሉ። እንደዚህ ያለ የለም፣ ሌላ ትጥቅ እንሰጠዋለን እንጂ ትጥቁን አናስፈታውም። አሁን ከክላሽን ሌላ ብረት ይታጠቅ ነው ያልነው እንጂ ያለውን ልንነጥቀው አይደለም፣ ትጥቁን ይፍታንም አላልንም ብለዋል። በእኛ ጋር ነው የሞተው፣ ወደ ህጋዊ መስመር እናስገባው አልነው እንጂ እንበት ነው አላልንም ብለዋል። ሁኔታውን ሲያስረዱ የታጠቁ ኃይሎች መፍታት አለባቸው። ለምሳሌ ትግራይን በተመለከተ የትግራይ ክልል እንደ ማንኛውም ክልል መደበኛ ፖሊስ ብቻ ነው የሚኖረው። የታጠቀ ልዩ ኃይል የሚባል ከዚህ በኋላ በፍጹም አይኖርም። ይህንን እኮ ላለፉት 3 ዓመታት ሙሉ ታገል ነው። በሰላም ስምምነቱና ማዕቀፉ እየሄደ ነው ያለው። ከባድ መሳሪያም እየተቀበልናቸው ነው። ሌላውም ትጥቅ ይፈታል፣ የማይፈታ የለም ብለዋል። በህገ መንግስቱ መከላከያ፣ ፌዴራል ፖሊሶች ብቻ ይኖራሉ። በክልል መደበኛ ፖሊስ ይኖራል። የኢትዮጵያ ህዝብም 3 ሬንጀር ብቻ ያያል። 30 ሬንጀር ከእንግዲህ በኋላ አያይም። እውነቱ ይሄ ነው ሲሉ ጀነራል አበባው ታደሰ ቃል በቃለ መጠይቃቸው አጽንኦት ሰጥተው አሳስበዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።